በኧርሊንግ ሀላንድ ለምሳሌ እናንተ ብትሆኑ በምን አይነት ቃላት ልትገልጹ ትችላላችሁ? በኧርሊንግ ሀላንድ እንዲህ ነው እንዲያ ነው ብላችሁ ለማውራት ይሄኛው ትላንትና ሲቲ ጨዋታ ነበራቸው። በኧርሊንግ ሀላንድ ደግሞ በድጋሚ ጎል አግብቷል። ያንን በተመለከተም የኤንቢሲ ስፖርት ጋዜጠኞች በሰጡት አስተያየት እንግሊዝኛ ለመማር እንሞክራለን። ስለዚህ እንደምንላችኋል ስፖርት እንደ እንግሊዝኛ መማር የትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል እንግሊሽ ስፖርት በድጋሚ እንኳን ደህና መጣችሁ። እስካሁን ሳድረስ ሶሻችን ጸጥ ብሎሰማን እንጃ። ለማንኛውም ከዚህ ቁጥር አንድ ላይ ካለው አረፍተ ነገር ነው የምንጀምረው። ሂዝ አሜዚንግ ፎርጌት ሂዝ አ ጉድ ፉትቦለር ኦል ሂ ዳዝ ኢዝ ስኮር ጎልስ ከሚለው አረፍተ ነገር ነው የምንጀምረው። ይሄኛው ሂዝ አሜዚንግ ለምሳሌ አሜዚንግ የምንላቸው ሰዎች በጣም የሚማርኩ እግር ኳስ ተጫዋች ከሆኑ እስክሪፕቱ ይወደቀ እስክሪፕቱ ይሆና እና አሜዚንግ የምንላቸው የእግር ኳስ ተጫዋቾች በጣም አሪፍ የሚባሉ እኛን የሚማርኩ ተጫዋቾች ወይም ደግሞ ምርጥ የሚባል ብቃት የሚያሳዩ ናቸው። ስለዚህ በዚህን ጊዜ ፎርጌት ሂ ኢዝ አ ጉድ ፉትቦለር ነው። ኤርሊንግ ሃላንድ ኳስ ድሪብል አያደርግም ወይም ኳስ አያንከባለልም ተብሎ አይደለም የሚወቀሰው፣ እንደዛ መሆኑን እርሱት እያለ ነው። ኦል ሂ ዳዝ ኢዝ ስኮር ጎልስ። በቃ ኤርሊንግ ሃላንድ ምድር የሚያደርገው ዝም ብሎ ጎል ያገባል። በቀደም ራሱ ሀትሪክ ሰርቷል አይደለ? ስለዚህ በዛ መሰረት ለምሳሌ አረፍተ ነገር የራሳችንም ለመመስረት እንሞክር። ፎርጌት ዌዘር ሺዝ አ ጉድ ራይተር፣ አሪፍ ጸሐፊ መሆኗን እርሱት። ለምሳሌ እኛ ስለ ደራሲ የምናወራ ከሆነ ጥሩ ጸሐፊ አይደለች ወይም ጥሩ ደራሲ አይደለችም ተብሎ ሊወራ፣ ከዛ ግን በቃ እርሱን እርሱት እንደማለት ነው። ዋይ ሺዝ አሜዚንግ አት ቴሊንግ ስቶሪስ ዳት ካፕቲቬት ኤቭሪዋን። ለምሳሌ እናንተ ካፕቲቬት ካረጋችሁ የሆነ ነገር ሳባችሁ እንደማለት ነው። እና እሱ አሪፍ ጸሐፊ ነች ምናምን ሊባል ይችላል። ነገር ግን ዋናው ነገር ምንድን ነው? ሺዝ አሜዚንግ፣ በጣም ምርጥ ነች። ምን በማድረግ አቴሊንግ ስቶሪስ፣ ታሪክ በመናገር ዳት ካፕቲቬትስ ኤቭሪዋን፣ ሁሉንም ሰው ካፕቲቬት የሚያደርጉ ታሪኮችን በመጻፍ ሺዝ ሶ አሜዚንግ፣ በጣም ምርጥ ነች የሚል ትርጉም ሊኖረው ይችላል። ሁለተኛ የኤንቢሲ የስፖርት ተንታኞች የሰጡት አስተያየት ይህንን ይመስላል። He's going to get better. ለምሳሌ if you get better, ተሻሻላችሁ እንደማለት ነው። እና he'll win his third golden boot. ሶስተኛ golden bootን ያሸንፋል this year. በዚህ በዘንድሮ ዓመት this season ማለት ነው። በዘንድሮ የውድድር ዓመት I mean this seems obvious after 3 games. የሆነ ነገር it's obvious የምንል ከሆነ ያ ነገር በጣም ግልጽ ነው ማለታችን ነው። ስለዚህ after 3 games ገና ሶስተኛ የፕሪሚየር ሊግ ሳምንት ላይ አይደለን ነው እና ገና በሶስት ጨዋታዎች ነው ኤርሊንግ ሃላንድ golden boot ያሸንፋል ወይም ደግሞ ከፍተኛ የፕሪሚየር ሊጉ ገባግቢ ይሆናል እየተባለ ያለው። ስለዚህ አሁን እዚህ ጋር ለምሳሌ እኛ እዚህ ጋር የተጠቀሙትና የተወሰኑ ቃላት ተጠቅመን ስናወራ ለምሳሌ ኦቪየስ የሚለውን ስንጠቀም ኢት ሲምስ ኦቪየስ ዳት ሺ ዊል ዊን ዲ አዋርድ አገን ሺዝ ቢን ዘ ቤስት ኦል ሲዘን። ለምሳሌ አዋርዱን በድጋሚ ታሸንፋለች። አዋርድ ሽልማት ተብሎ ሊተረጎም ይችላል። ስለዚህ ያንን በድጋሚ ታሸንፋለች። ሺዝ ቢን ዘ ቤስት ኦል ሲዘን። ለምሳሌ እናንተ ዩር ዘ ቤስት ሊሉ ይችላሉ ሰዎች። The best all season. ሙሉ ሲዝኑ ላይ ምርጥ ነበረች እንደማለት ነው። Because of that, she is going to win the award. አዋርዱን ታሸንፋለች። አሁን ደግሞ ወደ ሶስተኛው አረፍተ ነገራችን እንሄዳለን። ስለዚህ ኤርሊንግ ሃላንድን ለምሳሌ እናንተ ብትሆኑ በምን አይነት ቃላት ልትገልጹ ትችላላችሁ? ኤርሊንግ ሃላንድ እንዲህ ነው እንዲያ ነው ብላችሁ ለማውራት ይሄኛው ጋዜጠኛ እንደዚህ በማለት ተናግሯል። Any kind of words we say now could not be enough. Like the best striker English football has ever seen. ስለዚህ any kind of words በሚደበቅ ጊዜ ምንም አይነት ቃላት እንደማለት። ስለዚህ any kind of words we say now could not be enough. ያ ነገር it's enough የምንል ከሆነ ያ ነገር በቂ ነው እያለ ነው። በዚህን ጊዜ ግን any kind of words we say or we're going to use could not be enough. በቃ በቂ አይሆንም ኤርሊንግ ሃላንድን ለመግለጽ። ላይክ ዘ ቤስት ስትራይከር የምንለው አጥቂ ወይም የፊት መስመር ተጫዋች ሲሆን እንግሊሽ ፉትቦል ሀዝ ኤቨር ሲን፣ የእንግሊዝ እግር ኳስ ምክንያቱም አሁን በፕሪሚየር ሊግ አደለ ጎልደን ቦት ይበላል እያለን ያልኩኝ ለነገሩ የለውበት እነሱ አወሩ እያለን እየተመለከትን ያለ ነው። ስለዚህ ኤርሊንግ ሃላንድ ጎልደን ቦቱን ሲበላው ለሶስተኛ ጊዜ በእንግሊዝ እግር ኳስ ታይቶ የማይታወቅ ምርጥ ዘ ቤስት ስትራይከር ምርጥ አጥቂ ተብሎ ሊገለጹለ ያቃሉላ እሱን አይገልጸውም የሚል ትርጉም ሊኖረው ይችላል። ስለዚህ ለምሳሌ አንዳንድ ቃላቶች ስናጠው ለዚህ ነገር እኮ ቃላት አጣውለት ነው ብለን እናወራለን አይደለ? ልክ እንደዛ እኛ any kind of words we say could not be enough ከሚለው ተነስተን የራሳችንን አረፍተ ነገር ስንመሰርት ምን ልንል እንችላለን? No words can describe how beautiful the sunset was. It was like a painting come to life. ብለን ልናወራ እንችላለን። ለምሳሌ ሰንሴት የምንለው ፀሐይዋ ስትጠልቅ አለ አይደለ? አንዳንዴ ፀሐይዋ ስትጠልቅ በጣም የሚያምር እይታ ይኖራል አይደል? ልክ እንደዛ እና it was like a painting come to life የሆነ ነገር ለምሳሌ ስዕል ይታያል አይደል? እና ስዕል በእውን ያየን የሚመስለው አይነት ትርጉም ይኖራል። ስለዚህ ፔይንቲንግ የምንላቸው ነገሮች ስዕሎች ናቸው። ያ ስዕል
it looked like it came to life. ህይወት የዘራበት ነው የሚመስለው እንደማለት ነው ወይም ምስልን በእውናችን ስናይ ነው የሚመስለው የሚገርም ሊኖር ይችላል. I hope that makes sense. What are the things need? He's breaking records. He's going to break more records. The numbers in terms of goals per games etc are crazy and you marry that with a manager like Pep in a team as dominant as City. City ነው የሚቀናቀኑ ቡድኖች እንዴት እንደኔታ ሲሳቀቀላችኋል. ስለዚህ ለማንኛውም breaking records ማለት ክብረ ወሰኖችን መሰባበር ነው. ስለዚህ he's breaking records በቃ ክብረ ወሰን ዝም ብሎ እየሰባበረ ነው. He's going to break more records. ተጨማሪ ክብረ ወሰኖችን Erling Haaland ይሰብራል እያሉ ነው. The numbers in terms of goals per game. ስለዚህ አሁን ካልሳሳትኩኝ እንደውም Erling Haaland ከ69 ጨዋታዎች 70 ጎሎችን አግብቷል. እንደዚህ ነው መሰለኝ እና ከተጫወተው ጨዋታ በላይ ነው ሁላ ጎሎች ያገባው. This is how great, how amazing Erling Haaland is. እና ለዛም ነው the numbers እነኛ ቁጥሮች እያለ ይገለጸው are crazy በጣም የሚገርሙ ናቸው. የሆነ ነገር ifs crazy ካለ ለምሳሌ ሰዎችን ያበደ ነው ማለታችን ነው እብድ ነው ግን በዚህ ጊዜ የሆነ ነገር ifs crazy ስንል ለማመን የሚከብድ ነው ማለታችን ነው. And you marry that with a manager like Pep. ስለዚህ በዚህ ጊዜ marry that የሚለውን phrase እዚህ ጋር ተጠቅማለ አይደል ለምሳሌ to marry someone ሰውን ማግባት ነው. በዚህ ጊዜ ግን ያንን ነገር ስታቀናጀው የሚል ትርጉም ሊኖር ይችላል. ስለዚህ ይሄ የኤርሊንግ ሃላንድ አሁን ዝም ብሎ ክፍሮሰኖችን እየሰበረ አይደለ የሱን ከህይወት ልክ እንደ ፔፕ ጋርዲዮላ ካለ ማኔጀር ጋር አንድ ላይ ሜሪ ስታረገው ወይም ስታቀናጆ ሚኒስት ኢኒቲ ማስ ዶሚናንት አስ ሲቲ እንደ ሲቲ ያለ ዶሚናንት ዶሚናንት ነው ምንል ከሆነ አንድ ቡድን የበላይ ነው ማለታችን ነው. ለምሳሌ ሁለት ቡድኖች ሲጫወቱ ጨዋታው ላይ አንድ ቡድን ዶሚናንት ከነበረ ያ ቡድን የበላይ ሆኗል ማለት ነው. እንደ ሲቲ አይነት ትልቅ ቡድን ላይ በፔፕ ጋርዲዮላ ሚሰለጥን ቡድን ላይ እሱን ስጨምረው በቃ ኢማጂን ዋት ዩል ጌት ለነገሩ ዩ ጋይስ ዶንት ኔሰሰሪሊ ሃቭ ቱ ኢማጂን ማድረግ የማሰብ አይጠበቅባችሁ ምክንያቱም ሲቲዎች ምንም ጨዋታ በቀለል አድርገው እያሸነፉ ብቃታቸውን እያሳዩ ስለሆነ እስኪ ለማንኛውም እስኪ ብሬኪንግ ሬኮርድስ የሚለውን በመጠቀም የራሳችንን አረፍተ ነገር ስንመሰርት ሺ ኢዝ ብሬኪንግ ሬኮርድስ ኢን ኤቭሪ ኢቨንት በእያንዳንዱ ኢቨንት የሆነ መርሃ ግብር ተብሎ ሊተረጎም ይችላል ወይም በዚህ ጊዜ ውድድርም ሊሆን ይችላል እያንዳንዱ ውድድር ላይ ክብረ ወሰን እየሰበረች ነው. ኤን ዌን ዩ ሜሪ ዳት ያንን ስታቀ ቀናጁት ከምን ጋር ይሄን ቀደም ዞሮብኝ ነው እዚህ ጋር ጥጪ ሳፍኩት እዚህ ጋር ሰር እንደመጻፍ you marry that with hard work ጠንክሮ ከመስራት ጋር አንድሬስ ተገናኙት and it's no surprise she's the best. ያ እሷ ምርጥ መሆኑ የሚገርም ነገር አይደለም እንደማለት ነው. ስለዚህ me one now እዚህ ጋር ምን መለከተው marry that የሚለውን phrase እንዴት እንደምትጠቀሙ ነው. ስለዚህ የሆነ ነገር እዚህ ጋር የሆነ ነገር ይኖራችኋል ከዛ ከሌላ ነገር ጋር marry ስታደርጉት ያ ነገር አንድ ላይ ተቀናጅቶ የምታገኙት ነገር ተብሎ ሊተረጎም ይችላል ማለት ነው. አሁን ወደ መጨረሻው ነፍተ ነገራችን እንሄዳለን. ተቸክቸኳል በደንብ ላይ ይታያችሁ ይችላል. አም ሶ ሶሪ. ሂ ሉክስ አብሶሉትሊ ኢን ቲፕ ቶፕ condition. ለምሳሌ ሰዎች in tip top condition ናቸው ብለን እናወራ ከሆነ ምርጥ የሚባል አካላዊ ብቃት ወይም አካላዊ አቋም ላይ ናቸው እንደማለት ነው. ለምሳሌ በተለይ ስለ አትሌቶች በሚናወራበት ጊዜ እና አሁን ይሄንን አረፍተ ነገር ምን ብለን እናወራ እንችላለን እዚህ ጋር ነው የምትይዱት ይሄ ከቅድሙ ሲካርት ያለ ስለሆነ እዚህ after months of training ለበራት ያህል ከሰለት አነ በኋላ he is in tip top condition ready for the competition with the ww ሊደረጉ ይችላል. ስለዚህ ለውድድሩ እሱ ምንድነው he is ready ዝግጁ ነው እና ያ ዝግጁ የሆነው ግን after months of training ለወራት ያህል training ከሰራ ወይም ልምምድ ከሰራ በኋላ ነው. አሁን this person or this athlete is in tip top condition. ስለዚህ እናንተ ያካል ብቃት አቋማችሁ ምርጥ ከሆነ ለምሳሌ እግር ኳስ ተጫዋች ልትሆኑ ትችላላችሁ. እግር ኳስ ተጫዋች ከሆናችሁ በነገራችን ላይ አገራችንን የምንድነው አፍሪካን ጫኔ እንድትሳተፍ የማታደርጉት ግን ወደ ትምህርታችን በመንመለስበት ጊዜ አሪፍ ያካል ብቃት አቋም ላይ ከሆናችሁ ያላችሁት በቃ አያም ልትሉት ትችላላችሁ. in tip top condition ብላችሁ ልትወርድ ትችላላችሁ ማለት ነው. i am in a great physical shape I'm in excellent physical shape ብላችሁ ልትወርድ ትችላላችሁ ማለት ነው. absolutely ሙሉ ለሙሉ እንደማለት ሲሆን ስለዚህ በቃ Erling Haaland ሙሉ በሙሉ አካላዊ ጤንነት ላይ አካላዊ ብቃት ላይ ያለ ነው የሚመስለው የሚል ትርጉም ሊኖረው ይችላል. and that's it for today. የዛሬ ቪዲዮአችን ይሄንን ይመስላል. የኤምቢሲ ስፖርትስ አናሊስቶች ወይም ደግሞ የስፖርት ተንታኞች ስለ Erling Haaland ያላቸውን አስተያየት በዚህ መልኩ ሰጥተዋል. በErling Haaland ምን ያህል እንደተማረኩም ነግረውናል. ስለዚህ እናንተም እንግሊዝኛ ቋንቋችሁን ማሻሻል የምትፈልጉ ከሆነ ምንም YouTube ላይ ገብታችሁ ፕሌይ ብላችሁ ለምሳሌ ሃይላይቶችን የስፖርት ተንታኞችን አስተያየት መስማት ሊሆን ይችላል. በተለይ ደግሞ ስለ ስፖርት ውቀት ካላችሁ እነሱ የሚያወሩት ነገር በቀላሉ ሊገባችሁ ይችላል ማለት ነውና የጨዋታውንም ኤክሳይትመንት ወይም የጨዋታውን ድባብ ይዞላችሁ ስለሚመጣ በደንብ አርጎ ቋንቋውን ለመረዳት ይረዳችኋል ብዬ ተስፋ አረጋለሁ. ዛሬ ቪዲዮአችን ይሄን ይመስላል. ከወደዳችሁት don't forget to like, comment, subscribe and hit the notification bell for more English lessons. በስፖርት ዜናዎች የነገ ሰው ይበለን. see you next time.